እንደምን አላችሁ የአቢሲኒያ ሚዲያ ቤተሰቦቻችን? የዕለቱን አብይ መረጃዎቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። በአማራና በትግራይ ክልል መካከል አሁንም ግጭቶች እንደቀጠሉ ተገለጸ። የአማራን ክልል በሚያዋስነው የምዕራብ ትግራይ ድንበር በኩል ግጭቶች እንዳሉ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። ለሁለት ቀናት ያህል በቀጠለው የትግራይና የፌደራል መንግስት ግጭትን አስመልክቶ በዛሬው ዕለት ለትግራይ ቴሌቪዥን በሰጡት መግለጫ ነው ይህንን ያስታወቁት። ዶክተር ደብረጽዮን ውጊያው የአማራ ክልልን በሚያዋስነው ድንበር አካባቢ ቀጥሏል ከመላታቸው ውጪ የትኛው ግዛት እንደሆነ አልተቀሰሙም። የአማራ ክልል ልዩ ኃይልና የፌደራል ሰራዊቱ በጥምረት በመሆን የትግራይ ኃይል ጋር በትናንትናው ዕለት ጥቅምት 25 ቀን 2013 ዓ.ም ተመረተ መዋጋታቸውን ተናግረዋል። የሰሜን እዝ ሰራዊት ከትግራይ ህዝብ ጎን ተሰልፏል። ስለዚህ የተቃጣብንን ጦርነት በድል እንወጣለን ያሉት ርዕሰ መስተዳድሩ የትግራይ ኃይል በክልሉ የሚገኙትን የመከላከያ ሰሜን እዝ ጦር መሳሪያም ሙሉ በሙሉ በቁጥጥር ስር አውሏል ብለዋል። ትግራይ በሚገኙ የጦር መሳሪያዎች የትግራይ ህዝብ ጥቃት ሊፈጸምበት አይገባም። አሁን በሙሉ ታጥቀናል። በጦር መሳሪያ ከነሱ ያነስን አይደለንም። ምናልባትም የተሻለነን ብለዋል በመግለጫቸው። በተጨማሪም ድንበር አካባቢ ሰፍረው የነበሩ የመከላከያ ሰራዊት አባላት በአዲያቦ በኩል አድርገው ወደ ኤርትራ ድንበር ተሻግረዋል ያሉት ፕሬዝዳንቱ ይህም ያላቸውን ግንኙነት ያሳየ ነው በማለት አስረድተዋል። የሰራዊት አባላቱ ትግራይ ክልል ከሚቆዩ ወደ ኤርትራ እንዲሻገሩም ትዕዛዝ ተሰጥቷቸው ነው ብለዋል። በትናንትናው ዕለት ጥቅምት 25 ቀን 2013 ዓ.ም ተመረተ ጠቅላይ ሚኒስትር አብይ አህመድ ማምሻቸውን በሰጡት መግለጫ በሁመራ በዳንሻና በቅርቃራ አካባቢዎች የአገር መከላከያ ሰራዊትና የአማራ ክልል ልዩ ኃይልና ሚሊሻ ህወሓት ያሻውን ሳይደርግ የሞከራቸው ሙከራዎች ከሽፈዋል ብለዋል። የአገር መከላከያ ሰራዊትም የተቃጣበትን ጥቃት በመመከት እንዲሁም በማክሸፍ የህዝቦችን ደህንነትና የአገሪቱ ሉዓላዊነት ለመጠበቅ ኃላፊነቱን እየተወጣ እንደሆነ ገልጸዋል። ከጊዜ ወደ ጊዜ እየሻከረ የመጣው የፌደራልና የትግራይ ክልል መንግስት ግንኙነት የማይታረቅ ደረጃ ደርሶ በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ህወሓት በትግራይ የሚገኘው የመከላከያ ካምፕ ላይ ጥቃት ማድረሱን ገልጸው ጦርነት መከፈቱን አስታውቋል። ጠቅላይ ሚኒስትሩ በአገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ ሀገሩን የማዳን ተልዕኮውን እንዲወጣ ትዕዛዝ ተሰጥቷል ብለዋል። በትግራይና በፌደራል መንግስት ያለውን ግጭት ተከትሎ በትግራይ ክልል የስልክና የኢንተርኔት አገልግሎት እንደተቋረጠ ነው። በተጨማሪም የመብራት አገልግሎትም አለመኖሩ ተጠቅሷል። በከተማ ውስጥ ያሉ ባንኮችም ዝግ ሲሆኑ ነዋሪው ከትናንት በተሻለ ሁኔታ ከተማዋ ውስጥ እየተንቀሳቀሱ መሆናቸውን እማኞች ገልጸዋል። ከዚህ በተጨማሪ መቀሌ የሚገኙ የንግድ ተቋማትና የገበያ ማዕከላትም አገልግሎት በመስጠት ላይ እንደሚገኙ ተገልጿል። በተለያየ ቦታ ያለው ሰራዊት ወደ ጦርነቱ ቦታ እየተንቀሳቀሰ መሆኑ ተገለጸ። በተለያየ ቦታ ያለው ሰራዊት ወደ ጦርነቱ ቦታ እየተንቀሳቀሰ መሆኑና የአገር መከላከያ ሰራዊት በትግራይ ክልል ግዳጁን በተለያዩ አቅጣጫዎች በውጤታማነት እያከናወነ ነው ሲሉ የጦር ኃይሎች ምክትል ኤታማዦር ሹም ጄኔራል ብርሃኑ ጁላ አስታውቀዋል። የትግራይ ክልል ህዝብ ለሀገር መከላከያ ሰራዊት አስፈላጊውን ድጋፍና ገዛ እያደረገ መሆኑንም አስታውቀዋል። ጄኔራል ብርሃኑ ጁላ በዛሬው ዕለት በሰጡት መግለጫ ባለፈው ማክሰኞ ምሽት በሰሜን እዝ ላይ ህወሓት ያስታጠቃቸው ኃይሎች ድንገተኛ ጥቃት ማድረሳቸውን መናገራቸው ይታወሳል። ሰራዊቱ ባለፉት ሁለት አስርት ዓመታት የአገሩን ዳር ድንበር በማስጠበቅና የህዝቡን ሰላም በማረጋገጥ ተግባር ላይ መሆኑ ይታወቃል። ሆኖም ባለፈው ማክሰኞ ባልጠበቀው ሁኔታ ከራሱ ወገኖች ለእኩይ ዓላማ በተዘጋጁ ኃይሎች ጥቃት የተፈጸመበት ሰራዊቱ ጥቃቱን በፍጥነት መክቶ አሁን ላይ ወደ ማጥቃት መሸጋገሩን ገልጸዋል። በህወሓት ተገዶ ወደ ውጊያ የገባው የትግራይ ልዩ ኃይልም ወደ ጎረቤት ሀገር በመሸሽ ላይ መሆኑን ጠቅሰዋል። የኢፌድሪ መከላከያ ኃይልም ተልዕኮን በተለያዩ አቅጣጫዎች በስኬት እየተወጣ መሆኑን ገልጸው ህዝቡም ድጋፍ እያደረገለት መሆኑን ጠቁመዋል። ዘመቻውንም ጽንፈኞችን በመለየትና የህዝቡን ደህንነት ባስጠበቀ መልኩ በአጭር ጊዜ ለማጠናቀቅ እየተሰራ መሆኑን ተናግረዋል። የህዝቡ ድጋፍ ተጠናክሮ እንዲቀጥል የጠየቁት ምክትል ኤታማዦር ሹሙ የትግራይ ወጣቶችም ለጽንፈኛው ኃይል መጠቀሚያ በመሆን ህይወታቸውን ማጣት እንደሌለባቸው አሳስበዋል። በትግራይ ክልል ላይ የታወጀው የአስቸኳይ ጊዜ አዋጅ ጸደቀ።
የህዝብ ተወካዮች ምክር ቤት በመደበኛ ስብሰባው የሚኒስትሮች ምክር ቤት በትግራይ ክልል ላይ ያወጣውን የአስቸኳይ ጊዜ አዋጅ አጸደቀ። የፌድሪ የህዝብ ተወካዮች ምክር ቤት 6ኛ ዓመት የሥራ ዘመን 3ኛ መደበኛ ስብሰባውን በዛሬው ዕለት በጠቅላይ ሚኒስትር ጽህፈት ቤት መሰብሰቢያ አዳራሽ አካሂዷል። በመደበኛ ስብሰባው በፌድሪ ሚኒስትሮች ምክር ቤት ህገ መንግስቱንና ህገ መንግስታዊ ስርዓቱን ከአደጋ ለመከላከል ያወጣውን የአስቸኳይ ጊዜ አዋጅ ለመቀበልና ለማጽደቅ የቀረበውን ረቂቅ አዋጅ ተመልክቷል። ምክር ቤቱ በአስቸኳይ ጊዜ አዋጁ ላይ ከተወያየ በኋላም አጽድቆታል። የፌድሪ ሚኒስትሮች ምክር ቤት በትናንትናው ዕለት ባደረገው 21ኛ አስቸኳይ ልዩ ስብሰባ በትግራይ ብሔራዊ ክልል ውስጥ ህገ መንግስቱንና ህገ መንግስታዊ ስርዓቱን እንዲሁም የህዝብን ሰላምና ጸጥታ አደጋ ላይ የሚጥሉ በተለይም የሀገር ሉዓላዊነት የሚገዳደሩ የፌደራል መንግስት በህገ መንግስቱ የተሰጠውን ስልጣንና ኃላፊነት በክልሉ እንዳይወጣና ሀገሪቷን የጦር አውድማ የሚያደርጉ የፌደሬሽን ምክር ቤት ውሳኔዎችን ጭምር በመጣስ በርካታ ህገወጥ ተግባራት እየተፈጸሙ በመሆኑ ይህንን ሁኔታ በመደበኛው የህግ ማስከበር ስርዓት ለመከላከልና ለመቆጣጠር የማይቻልበት ደረጃ ላይ መደረሱን በመረዳት በህገ መንግስቱ በተደነገገው መሰረት ህገ መንግስታዊ ስርዓቱን ለመጠበቅ ልዩ እርምጃዎችን መውሰድ የሚያስችል የአስቸኳይ ጊዜ አዋጅ በመደንገግና ተግባራዊ በማድረግ ሁኔታውን በመቆጣጠር በሀገሪቱ ሰላምና ህልውና ላይ የተጋረጠውን አደጋ መከላከል አስፈላጊ ሆኖ በመገኘቱ በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 93 እዝባር 1 ሀ መሰረት የሚከተለው የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። የአስቸኳይ ጊዜ አዋጁ ለስድስት ወራት ተፈጻሚ የሚሆን ሲሆን የአስቸኳይ ጊዜ አዋጁን የሚያስፈጽም በኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት የተውጣጡ አባላት ያሉት ግብረ ኃይል በዚህ አዋጅ ተቋቁሟል። ግብረ ኃይሉ ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን የአስቸኳይ ጊዜ አዋጅ ግብረ ኃይል ተብሎ እንደሚጠራም ተነግሯል። አዋጁ በመላው የትግራይ ብሔራዊ ክልላዊ መስተዳደር ተፈጻሚ የሚደረግ ሲሆን እንደ አስፈላጊነቱ የአስቸኳይ ጊዜ አዋጁ ተፈጻሚ ወይም ቀሪ የሚሆንባቸውን ተጨማሪ አካባቢዎችን ግብረ ኃይሉ በሚያወጣው በመመሪያ ይወሰናል። የአስቸኳይ ጊዜ አዋጁን አስመልክቶ ዝርዝር መረጃዎች በየጊዜው ለህብረተሰቡ የሚሰጡ ይሆናል። በተያያዘም የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላትን ሹመት በአብላጫ ድምጽ አጽድቋል። በዛሬው ውሎም የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላትን በስድስት ተቃውሞ በአብላጫ ድምጽ አጽድቆታል። የአስቸኳይ ጊዜ አዋጅ ግብረ ኃይል ትጥቅ ለማስፈታት ትዕዛዝ የመስጠት ስልጣን አለው ሲል ጠቅላይ አቃቢ ህግ አስታወቀ። በትግራይ ክልል የታወጀውን የአስቸኳይ ጊዜ አዋጅ የሚያስፈጽመውና የሚያስተገብረው ግብረ ኃይል ፖሊስ ወይንም ሌላ ማንኛውም የጸጥታ ኃይል ትጥቅ እንዲፈታ የማዘዝ ስልጣን እንደተሰጠው ጠቅላይ አቃቢ ህግ ዛሬ አስታውቋል። የሚኒስትሮች ምክር ቤት ትናንት ባካሄደው የአስቸኳይ ስብሰባ ያወጣውን የአስቸኳይ ጊዜ አዋጅ የህዝብ ተወካዮች ምክር ቤት መርምሮ ማጽደቁን ተከትሎ ጠቅላይ አቃቢ ህግ በአስቸኳይ ጊዜ አዋጁ ላይ ማብራሪያ ሰጥቷል። ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ሁኔታዎች በመፈጠራቸው ምክንያት የወጣውን የአስቸኳይ ጊዜ አዋጅ የሚያስተባብረው ግብረ ኃይል የተቋቋመ ሲሆን ግብረ ኃይሉ በአስቸኳይ ጊዜ አዋጁ ላይ የሚኖረውን ስልጣንና ተግባር በዝርዝር አስቀምጧል። በዚህም መሰረት በመጀመሪያ በተቀመጠው በትግራይ ክልል ላይ ተፈጻሚ በሚሆነውና ለስድስት ወር በሚቆየው በዚህ የአስቸኳይ ጊዜ አዋጅ ላይ ግብረ ኃይሉ በጠቅላይ ኢታማዦር ሹም ሰብሳቢነት የተቋቋመ ሲሆን ተጠሪነቱ ለጠቅላይ ሚኒስትሩ እንደሚሆን ጠቅላይ አቃቢ ህግ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። ግብረ ኃይሉ አስቸኳይ ጊዜ አዋጁን በማስፋትም ሆነ በማጥበብ ስልጣን የተሰጠው ሲሆን ማንኛውንም የጸጥታ ኃይል በማስተባበር በአንድ እዝ ስር እንዲመራ ማድረግ ይቻላልም ነው የተባለው። በትግበራው ወቅትም ተልእኮውን ተፈጻሚ በሚያደርግበት ጊዜ አስፈላጊ ናቸው ብሎ ያመነባቸውን ድንጋጌዎች ማውጣትም ሆነ መተግበር ይችላል ነው ያሉት። የመደበኛ የዜጎች መብት ሳይጣስ አዋጁ በተጠለባቸው አካባቢዎች ላይ ተልእኮውን ማስፈጸም የሚያስችለውን እርምጃ መውሰድም ይችላል ተብሏል። ከዚህ ባለፈም ፖሊስን ጨምሮ ማንኛውንም የጸጥታ ኃይል ትጥቅ እንዲፈቱ ማድረግም እንደሚችል አስረድተዋል። የትራንስፖርት እንቅስቃሴን ጨምሮ አስፈላጊ ናቸው ብሎ ያመነባቸው ሌሎች እንቅስቃሴዎች ላይም ገደብ መጣል፣ የሰዓት እላፊ ገደብ የማውጣት፣ የጦር መሳሪያ እንቅስቃሴዎችን የማስቆም፣ የመገናኛ ዘዴዎች እንዲቋረጡ የማድረግ፣ ለተልእኮ እንቅፋት ይሆናሉ ያላቸውን መግለጫዎች መከልከል፣ ህገ ወጥ በሆነ ተግባር ላይ ተሳትፈዋል ብሎ የጠረጠራቸውን ግለሰቦችና ቡድኖችን መያዝና ማቆየት እንደሚችል በተግባር አፈጻጸሙ ላይ ተቀምጧልም ተብሏል። አስቸኳይ ጊዜ አዋጁ በተደነገገባቸው አካባቢዎች ላይ
ለተልእኮ ተፈጻሚነት ያግዙኛል ብሎ ሲያምን ሰዎችን በአንድ ቤት ቦታ ወይም አካባቢ እንዲቆዩ የማድረግ ስልጣን እንዳለውም ተጠቅሷል። ቤትና አካባቢዎችን ጨምሮ መጓጓዣዎችንም በማንኛውም ጊዜ መበርበርና መፈተሽ እንዲሁም አገልግሎት ሰጪ ተቋማትና መሰረተ ልማቶችን ለተልእኮ መሳካት ያስችሉኛል ካለ ማስቆም እንደሚችልም አስረድቷል። ግብረ ኃይሉ ለተልእኮ ተፈጻሚነት አስፈላጊ ናቸው ያላቸውን ማድረግ እንደሚችልም ስልጣን የተሰጠው ሲሆን በሂደቱ ተመጣጣኝ እርምጃዎችን መውሰድ እንደሚችልም ተገልጿል። አማራ ባንክ ከህዳር 20 በኋላ ጠቅላላ ጉባኤውን እንደሚያካሂድ አስታወቀ። የባንኩ የበላይ አመራሮች አቶ መላኩ ፋንታና የባንኩ የፕሮጀክት ስራ አስኪያጅ ወይዘሮ መሰንበት ሸንቁጤ በባንኩ ቀጣይ አቅጣጫዎች ዙሪያ መግለጫ ሰጥተዋል። አመራሮቹ በዚህ ጊዜ እንዳሉት የባንኩ አክሲዮን መሸጫ ቀን ከህዳር 20 ቀን 2013 ዓመተ ምህረት ጀምሮ ይዘጋል። በመቀጠልም ከባንኩ አክሲዮን ከገዙ 155,000 ባለድርሻዎች ጋር የጠቅላላ ጉባኤ ጠርቶ ወደ ስራ እንደሚገባ አመራሮቹ ተናግረዋል። ባንኩ የአክሲዮን ሽያጭ ከጀመረበት ከነሐሴ 11 ቀን 2011 ዓመተ ምህረት ጀምሮ እስከ ያዝነው ጥቅምት ወር ድረስ ከ6.4 ቢሊዮን ብር በላይ አክሲዮን መሸጡን አስታውቋል። እንዲሁም ከተሸጠው አክሲዮን ውስጥ ከ4.8 ቢሊዮን ብር በላይ ደግሞ በጥሬ ገንዘብ የተከፈለ ካፒታል አክሲዮን የተሸጠ ሲሆን የመስራች ባለ አክሲዮኑ ቁጥርም ከ155,000 በላይ ደርሷል ብለዋል። የአቢሲኒያ ሚዲያ ቤተሰቦቻችን የዕለቱ አብይ መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።